ያለፉት ጥቂት ዓመታት ለቄለም ወለጋዋ ዋና ከተማ ደምቢዶሎ መልካም ስሟን የሚያጠለሽ ድርጊት ይፈጸም ነበር። ሰዎች በማያውቁት ምክንያት ህይወታቸውን ያጡ እንደነበር ነዋሪዎቹም የመንግስት የሥራ ኃላፊዎችም ያስታውሳሉ። በከተማዋ ራሱን አባቶርቤ በሚል የሰየመው ቡድን ቀን ቆርጦ ነፍስን ይነጥቅ ነበር። ደምቢዶሎ ሰላም ጉዳይ ከዚህ ቀደም ማንም የሚያውቀው ነው። ባለፉት ዓመታት ግን ከፍተኛ ችግርና ስቃይ ነበር። ፊት የሰው ህይወት በጣም የጠፋበት ከተማ ነበር። አሁን ግን የተረጋጋ ኑሮ እንደምታዩ አሁን እንደዛ አልነበረም። ባለፉት ዓመታት እንደዚህ በሰላም ወጥቶ መነጋገርና መውጣት የለም። እኛ ከተማ ውስጥ ብዙ ነገር ተከስቶ ነበር። በሸኔ የሚባለው በአባቶርቤ ተሰይሞ እኛ ከተማ ውስጥ ብዙ ሰው የተገደለበት መሰሰቡበት ሁኔታ ነበረ። አሁን ላይ የድርጊት የለም። በህዝብና በጸጥታ ኃይሉ እንዲሁም በአመራሩ በተከፈለ ዋጋ ደምቢዶሎ አሁን ላይ ሰላማዊ እንቅስቃሴ ታይባታል። ሰዎች ከወጥቶ መግባት ስጋት ተላቀው በያሉበት ዘርፍ በስራ እየተንቀሳቀሱ ናቸው። አሁን የታየው ሰላም እንዲጸና መንግስትም ለሰላም ክፍት ያደረገውን መንገድ እንዲያጠናክርም ተጠይቋል። አሁን ግን የተረጋጋ መንግስትም ትኩረት ሰጥቶበት የአካባቢው ማስተዳደርም ትኩረት ሰጥቶበት ህዝቡም ከፍተኛ ተሳትፎ አድርጎበት የሰላሙ ጉዳይ በየቀን ወደ ነበረበት ቦታ እንዲመለስ ከፍተኛ ጥረት እያደረገ ነው እና አሁን ከፈፌቱ ይሻላል የምለው ነው። ይሻላል ስንል ደግሞ በዚህ ላይ ቆማል ሳይሆን መንግስትም የጀመረዋል እስከ መጨረሻ መሄድ ያለበትን ሄዶ አሁን በሀገር ደረጃ የተጀመረው የሀገር ምክክሩ ኮሚሽኑ እና በማንም ዘንድ ተቀባይነት አገኝቶ እና እስከ መጨረሻው ደግሞ ዘላቂ መፍትሄና ሰላም እንዲሰፍን የማድረጉ ጉዳይ መንግስት ሰፊ ሆኖ በዘላ ከተቃዋሚ ኃይሎች ጋርም ድርድር እንዲያደርግ ብዙ ርቀት ላይ ሆኖ ብዙ ነገር ይሰማል። ደምቢዶሎ እንደ ጸጥታ እንደሌለና በጣም ችግር እንዳለ ነው የሚታየው። ግን በአሁኑ ሰዓት በአንድ አመት ገደማ ጀምሮ ከተማችን በጥሩ ሁኔታ ሰላም የሰፈነበት ሁኔታ እንዳለና ሰላምን በተመለከተ ህዝብ ደራጅተን በስርዓቱን ጋሻን በወል ኃይሎች አሉ እነሱን ቀናጅተን እንደ ከተማችን ጸጥታ እንዲሰፍን ብዙ ነገር እየሰራን ነው። አሁንም እየሰራን ማለት ይቻላል ማለት ነው። የከተማዋ ነዋሪ ሰላም ፈላጊ በመሆኑ የተረጋጋ ሰላም እያየን እንገኛለን ያሉት የከተማ አስተዳደሩ ከንቲባ በአካባቢው የሚንቀሳቀሰው ሸኔንም ሆነ መሰሎቹን በመታገል ለከተማው ሰላም ዘላቂነት የህብረተሰቡ ተሳትፎ መቀጠሉንም ተናግረዋል። ህዝባችን ሰላም ይጠውታለው፣ ሰላም ይፈልጋል። እንደምታየው ሾልኮ ገብቶ ችግርን የሚፈጥሩ ጠላት የሸኔና ተላላኪዎች ነው እንጂ ህዝባችን ከድሮ ጀምሮ አሁን ለምሳሌ በ2013 ይህን መንግስት የመረጠው ህዝብ ነው ማለት ነው። በ99.9 ነው ደምቢዶሎ ውስጥ የተመረጠው ማለት ነው። ስለዚህ ህዝባችን ሰላም ይፈልጋል ማለት ነው። አሁን ከችግሩ የወጣ ነው ምክንያት ምንድን ነው? ህዝብ ደራጅተኝ ነው ማለት ነው። የቄለም ወለጋ ዞን ዋና ከተማ የሆነችው ከተማዋ ወደ ሰላማዊ እንቅስቃሴ መመለሷ ቅድሚያ ለነዋሪዋ ከሚሰጠው እፎይታ ባሻገር በተፈጥሮ ሀብት ከበለጸገው ዞኑ የከተማዋ ነዋሪ ከራሱ አልፎ ለሌሎች ማቅረብ እንዲችል እድል መፍጠሩን የሚናገሩት ከንቲባው የሰላም አየር በመታየቱ የመሰረተ ልማት ዝርጋታና በከተማዋ በተለያዩ ኢንቨስትመንት ዘርፍ የሚሰማሩ ባለሀብቶችን መቀበል መጀመራቸውንም አክለዋል። ኤርፖርትም ተመልሷል። አሁን ጊዜ ውስጥ ለውስጥ ያሉን መሰረተ ልማት ብዙ ነገር እየተሰራ ነው ማለት ነው። ባለሀብቶች መጥቶ የተሰማረው ነው። አርሶ አደርም ወደ ኢንቨስትመንት የመጡ ሰዎች አሉ፣ እነሱም የተሰማሩ ነው። እንትን ማይክሮ ኢንተርፕራይዝ ወደ ኢንቨስትመንት የመጡ ሰዎች ኢንቨስትመንት ላይ የተሰማሩ ነው። አሁን እንደ እኛ ከተማ ዘንድሮ ብቻ ወደ 20 አካባቢ ኢንቨስትመንት ሰጥተን ነው። ድሮ ወደ 40 የሚሆኑ ኢንቨስተሮች ኢንቨስት አድርጎ እየሰሩ ነው። አሁን ዘንድሮ ደግሞ ወደ 20 ሰዎችን ኢንቨስትመንት አስገብተን እየሰራ ነው።